ፈጣሪ ማን ነው? አባቴ። ያንቺ አባት ነው። ዝናሽ ማን ናት? ኦኬ። ወንድ ማገኝ ምንሽ ነው? ባለቤቴ ነው። ያብስራ ማን ነው? አያያያያ ዛሬ አንቺን ለብልጽግና ቀባሉ። አባቴ ትንቢት ለናገር ወይ? አው ተናገር። እንጂ ምንድነው እምነቱ? እ? ሃይማኖቱ ምንድነው? አይታወቅም። እሺ ራሱ ልጠይቀው። ምንድነው ሃይማኖት? ሃይማኖት የለኝም። ምንድነው ይሄ ነገር? እሱ ጌጥ ነው። ጌጥ ነው? ሰምታችኋል ያለው? ሃይማኖት ምንድነው? የለኝም። እዚህ ጋር ያሰረው ደግሞ ክር መስቀል ምናምን ምንድነው ሲል ጌጥ መሄጃ ጠፍቶ ማለት ነው። መሄጃ ጠፍቶ? አዎ። ስማኝ፣ አንተ ምንድነው ሃይማኖትህ? እስላም ነኝ እኔ። ኦ ኦ። አንቺስ? በጌታ ነኝ። አንቺ በጌታ ነሽ? አዎ። አንቺ በጌታ ነሽ? አዎ። አንተ ሃይማኖት አይታወቅም? አአ። አንተ ደግሞ አባቴ፣ አንተ ደግሞ ሙስሊም ነህ? ሙስሊም ነኝ። አዎ። የመጣው በልጅ ምክንያት ነው? አዎ። ስለዚህ ለልጅ ብለህ ነው የመጣው ማለት ነው? በቃ አጭር ነገር። ታንክ ዩ ታንክ ዩ። ኢየሱስ ክርስቶስ ዛሬ አንተን ያስደንቃል። ወንድሜ አቤት። መርገም ልሰብር ነው ዛሬ። አሜን አሜን አሜን። ሚስትህ ምስኪን ሚስት ናት። እውነት ነው። ግን የሚገርመው ነገር አንድ አመት ከሁለት ወር በኋላ ከዚች ሴት ጋር አትኖርም። አንተ ለምንድን ነው በለኝ። ምክንያቱን ነግራለሁ። ትወጃለሽ? አዎ። ባልሽ እንደሆነ ተቀብለሻል? ግን ለምንድን ነው መሰለ አንተ በእርግማን ውስጥ ነው ያለው። ምክንያቱም ትዳር አይሳካልህም። የእግዚአብሔር መንፈስ አሊ አሊ የምትባል ሴት ያሳየኛል። አሊ ማን ነች? የቀድሞ ባለቤቴ ነው። በቃ አሊ ማን ናት? ሚስቱ ናት። እ? ሚስቱ ናት። የማ ሚስት? የእሱ። የእሱ ሚስት ናት። የመጀመሪያ ሚስቱ ናት። ኦኬ። ሚስቱ ናት። የመጀመሪያ ሚስቱን ፈቷል? አዎ ፈቷል። ዜሮ ሆኗል። አሁን እሷን አግብቷል? አዎ። አሁን ደግሞ ከአንድ አመት ከሁለት ወር በኋላ ደግሞ እሷ ሊፈታና ደግሞ ሌላ ያገባል። ለምን ካላች መርገም አለ እሱ ላይ። እውነት ነው ጌታ ሰው። ምክንያቱም አንተ የእግዚአብሔር መንፈስ ያሳየኛል። እንሸላሊት ቤት ውስጥ ገብቶ አያለሁ። አልነበሩ? አዎ አለ። እንሸላሊት እንደዚህ በግርግርዳ ላይ የሚሄዱ? አዎ ነጭ ነጭ። አና ሚራ ካቹ ፍራዲያማስ። አንቺ እቴ አንቺ በጌታ ነሽ እ? እና እግዚአብሔር አምላክ ይሄን ቤተሰብ እንዲፈታ ትፈልጋለሽ? አዎ። ኦኬ። አንቺ ራስሽ ጠይም ሴት ጥሩዬ የምትባል ሴት አያለሁ። ጥሩዬ ምንሽ ነች? ጓደኛዬ። ያንቺ ጓደኛ ነች? ኦኬ። አባቴ እንደዚህ እንደዚህ ያልክ ለምንድን ነው? ያልኩት ትክክለኛ ነገር በመናገሪ ነው። ሮካ ፓቻ ካባታ ፓሳ። እንደዚህ እንደዚህ አለ አባቴ። አሜን። ዛሬ ከልጁ ላይ መርገም እሰብራለሁ። አሜን አሜን። ይህን ልጅ ትወደዋለህ? አዎ እወዳለሁ። በጣም ነው የምትወደው? በጣም። የሚገርመው ነገር ኢቭን ትዳር ብቻ አይደለም፣ ስራ ራሱ ወጣ ሲባል እንደገና ይወርዳል። እውነት ነው። ወደ ላይ አለፈለት ሲባል እንደገና ወደ ታች ነው። እውነት። ሁል ጊዜ አንድ ቦታ ነው የሚሽከረከረው። አዎ። እጇ መዳፋሽ ነው። ምንም ነገር አይሳካለትም። ዛሬ ግን መርገም ይሰበራል። እቺንም ሚስት አይፈታም። አሜን። እግዚአብሔር አምላክ ይባርከዋል። አሜን። መርገሙ ይሰበራል። አሜን። አንድ ሰው አሜን። አሜን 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 አሜን። ይሰበር። አያያ ይሰበር። አንድ ሰው አሜን አላለም? አሜን። እስኪ ጮክ በልና አሜን በል። አሜን። አሁን እሱ እስከ ዛሬ የሚያምነው ነገር የለም ነበረ፣ ግን ከዚህ በኋላ ኢየሱስ ክርስቶስን ያምናል። ታያለ። ምክንያቱም ከዚህ በፊት ማጂ ቫኖ ክራባሲያ ክላ ፕሮዲያማ አንተ ሰው እንዳይሆንልህ የተደረገው ድግምት በምን እንደሆነ አያለው። ከዚህ በፊት የብር ቀለበት አያለው፣ ጠፍቶ ያለ ቀለበት። መቼ ነው ትዝ የሚል ይሄ ቀለበት? መጀመሪያ ሳገባ። ስታገባ? አሁን ያ ቀለበት የለም። ሳገባ በባሁላ እምነት ነው ያገባሁት። እጄም የባሁላ እምነት ምልክት አለ፣ የባሂ እምነት። ባሁላ ቀለበቱ የለም። አሁን ቀለበቱ ጠፍቷል። የሆነ ነገር እየተሰራ ነው። ይህ ሰው የባሁላ እምነት ነው። የባሁላ እምነት እንዴት አይነት ነው ብዬ ብል እሱ ይናገራል። ግን ቢናገር ለእናንተ አይጠቅምም። ስለዚህ እንዲናገር አላረግም። ባሁላ አደገኛ እምነት ነው።
አደገኛ አጋንንት የሚጠቀምበት ነው። ዘን ይሄ ሰው ቀለበቱ ጠፍቷል ታስሯል። እኔ አሁን ፈታዋለሁ እሱ። አሜን። አሁን ፈታውና አሜን። አሜን ታለሽ? አሜን። አሜን ኢየሱስ። ሊላ ካራባሽ ያካፑራባ። አሜን። አሃ። አሜን ኢየሱስ። ኢየሱስ የተባረከው። አፈር ተዘግኖ ወደ ላይ ሲበተና ያለው ጌቱ ጌቱ የት ነው መታቆት? የሱ ጎሮቤን ነው። ስራም ሰራበት ቦታ ሪማ ናቹ ካቫሲያ ጌቱን አታውቅም አንተ? አፈር እንደዚህ አንስቶ እንደዚህ ሲበትናየው ስማ። ኢየሱስ የተባረከ ይሁን። አሜን። አባት እግዚአብሔር አምላክ ይወደዋል። አሜን አሜን። ልቡ ንጹህ ነው አለኝ። አሜን። ለጌታ ህይወቱን ይሰጣል። አሁን እግዚአብሔርን አመስግኑ። አሜን በሉ። አሜን አሜን። አፈር አንስቶ ሲበትና ያለው አንተ ራሱ ደከምክ፣ ጉልበት አለቀ፣ ምንም አይሳካልም፣ ባዶ። እውነት ነው እውነት ነው እውነት ነው እውነት ነው እውነት ነው እውነት ነው። ዛሬ የታሰራችሁበት ሁሉ ይበጣጠሳል። አሜን። የታሰራችሁበት ሁሉ ይበጣጠሳል። አሜን። አምላኬ እግዚአብሔር ብጥስጥስ አረጋዋለሁ ብሏል። አንቺ እቴ ተንበርክከሽ የጸለይሽባቸው እግዚአብሔር አምላክ ፊት ስለ ቤተሰቦችሽ የጮሽባቸው ጩኸቶች ዛሬ በአደባባይ አሜን አሜን አሜን። ማላማካ ባሪሳ አሜን። ኢየሱስ አሜን። አሜን። ይሄ ቤተሰብ የተባረከ ቤተሰብ ነው። አሜን። አረ አሜን አሜን። አረ ለልታ ለጌታ እቴ አስቱ አስቴር አስቴር አስቱ ልክ እንደ ጦርያ አይነት ጠይም ሴት አያለው ያንቺ። አዎ አዎ። የት ነው ያለችው አስቴር? አዋሳ አዋሳ ናት ያለችው። እግዚአብሔር አምላክ ይወልሽ ያንቺን ወንድም ያንቺን ያንቺን ቤተሰብ ያንቺን ሁለንተና ዛሬ እግዚአብሔር አምላክ በክብር አሜን። አሜን ሚል ሰው የለም ወይ? አሜን አሜን። ታንክ ዩ ጂሰስ ታንክ ዩ ጂሰስ። አሜን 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 አሜን። ኢየሱስ አሜን። የእግዚአብሔር ልጅ ኢየሱስ ሃሌሉያ። አሜን። የእግዚአብሔር ልጅ ኢየሱስ አሜን አሜን። ኢየሱስ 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 ኢየሱስ። አሜራቦ ሰክያ ፓራዲያማ ይልሽ። በመርገም ላይ መርገም፣ በድግምት ላይ ድግምት እየደጋገሙ ነው ይሄን ወንድምሽን ያሰሩት። ኢቭን አሊ አሊ ራሷ ቱፍታ እየተደረገ የተተፋበት ጫት እየተደረገ ከዚህ በኋላም ከኔ ጋር ካልኖረ ከሌላ ሰው ጋር አይኖርም ብላለች እሷ ራሷ። አንቺ ተናግረሻል። ታቴ በፊት እሷ ናት ይሄን ነገር ምሰራው ብያለሁ። እውነት ነው ብያለሁ። እዚህ ውስጥ እኔን የሚያቅሰዋል ማለት እኔን የሚያቅሰዋል። እዚህ ውስጥ ሚስጥራችሁን ለሰው ተናግራችሁ ሂዱ ተናገር ብላችኋል እንዴ? እዚህ ውስጥ እናንተ እዚህ ውስጥ ያለ ሰው አለ? እርግጠኛ ነሽ? እውነት ነው። ከየት ሀገር ነው የመጣችሁት? ከአዋሳ። ከአዋሳ። አንተስ? እኔ መጣሁት ዋና ከሙያሌ ነው። እሺ። መኖሪያ አዋሳ ነው። እሺ። ይሄንን አንተ ጋር እንዲመጣ አሜሪካን ልጅ ያለችኝ ነ የእሱ እህት እዛ ውሰዱ ብላ ጮኸ ነው። እዚህ አዎ፣ እኔ እስላም ነኝ። እዚህ የምታውቁት ሰው የለም። እሱ አሜሪካን ሆነ ስልክ ደውላ ነው። ኢየሱስ ክርስቶስ ክብሩ። ኦኬ። አሜን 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 አሜን። ኦኬ። የእናንተ እህት ማለት ነው? አዎ። መቅዲ እንኳን ደስ አለሽ። ይኸው መልእክት ይደርሳታል። እንኳን ደስ አለሽ። ቤተሰቦችን ሁሉ ወርሰሻል። ያንቺ መልእክት ሰርቷል። አሜን አሜን አሜን። ካንቺ ጋር አሜን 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 አሜን። እግዚአብሔርን ባርኪ እግዚአብሔርን ባርኪ ነፍሴ እግዚአብሔርን ባርኪ እግዚአብሔርን ባርኪው ነፍሴ እግዚአብሔርን ባርኪ እግዚአብሔርን ባርኪው ነፍሴ እግዚአብሔርን። ውለታ ያለበት እሱ ውለታው ብዙ ነውና አብዛለት ምስጋና። ውለታው ብዙ ነውና አብዛለት ምስጋና። ተነስ ወንድሜ
የነኚ እህቶች አምላክ አንተ ነጻ ወጣ አሜን ከገባበት ከየትኛው ወጥመድ ፈታሉ ዛሬ አሜን አው ጂሰስ ክራይስት ኦፍ ናዝሬት ጂሰስ ኔም ቴክ በባሁላ እምነት ውስጥ የገባበትን አጋንንታዊ ስራ በኢየሱስ ስም አፈርሳለሁ ሚሊየነር የሚያረቀባት በላዩ ላይ እናገራለሁ እጁ አመዳፋሽ አይሆንም በኢየሱስ ስም አሜን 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 እነን አባቴን በኢየሱስ ክርስቶስ ስም ነጻ አረጋለሁ ታንክ ዩ ጂሰስ ከፈታፈ ዋጣው ጂሰስ ታንክ ዩ ጂሰስ ፎር ፍሪ ኑናንተ ተያዙ much more anointing ትልቅባት ለያችሁ ላይ እንዲመጣ ነው መጸልየው ዘርቱ አባ ሌሎችንም ሰዎች ሄደው የሚወርሱ ታላላቅባት አይናቸውን የሚከፍት መንፈሳዊ ጆሮአቸውን የሚከፍት አሜን ታንክ ዩ ጂሰስ እግዚአብሔርን ባርኪው ነፍሴ እግዚአብሔርን ባርኪ ይሄ ቤት ተፈታ ወንድሜ ኢየሱስ ክርስቶስ ይፈልጋል ጌታ ኢየሱስ ክርስቶስ አሁን መድኃኒት ይዋስኩ ነው ያለሁት እኔ አንተ ምንም አላመመኝም ግን አሞታል ተብዬ ና ወደዚህ ከፈታፈን የምን መድኃኒት ነው አላቀም እሱማክ ሰጠው ነው አው አክም ነው ሰጠው አክም አው አክም አልዞ አው ጭንቅላቱን ስለማያመው ስማ ያሙ አልተብሎ ስማ ኢየሱስ ክርስቶስን ዛሬ ሁሌ ማምነዋል ከልጅነት ጀምሮ በሱ ነው ያደኩት መድኃኒቱን ወደ መሬት ጣለው ከዚህ በኋላ በል ከዚህ በኋላ የክርስቶስ ነኝ የክርስቶስ ነኝ ነጻ ወጥቻለሁ ነጻ ወጥቻለሁ አሜን አሜን እንኳን ደስ አለ እንኳን አብሮ ደስ ነጻ ነው አሜን ወደድኩ ምን አለ ምን አልከ ያባ ወደድኩ ወድጃለሁ ኤ እንኳን እዚህ ያለውስ ቀርቶ አሜሪካን ያሉት አንተ የማታውቃቸው እኔ የሚያውቃቸው ልጆች ይወዱሃል ውሰድ ነው ተባልኩት አንተን ስሚ ተጠጥቶ አሜሪካን ሀገር ያላችሁ እኔን የምትወዱላችሁ እግዚአብሔር አምላክ ይባርካችሁ አንተ ጋር ነው መጣሁት አዋሳ ገብተህ ወደ እኔ አዎ ወደ አንተ ከዛሬ ጀምሮ ነፃ ነህ አንተ አሜን አሜን በል አሜን ኢየሱስ ክርስቶስ ፈቷል አሜን አባቴ ኢየሱስ ክርስቶስ ይሄን ድንቅ ነገር አድርጓል አንቺ እህቴ ኢየሱስ ክርስቶስ ይሄን ድንቅ ነገር አድርጓል አሜን አሜን አልሽ አሜን አው ደስ አለሽ በጣም ደስ አለሽ ደስ አለሽ አው እልልታ ትችያለሽ አው እስቲ እልልታ በይ እኔ ራሴ አመሰግንሃለሁ ከመንፈሴ እዘም እኔ ወራሴ ተነሱላችሁ ቆሙ ፍቅሮቻችሁ አመሰግንሃለሁ ከመንፈሴ እዘም እንዴት እንዴትዬ ዘመናለሁ እንዴትዬ ዘመናለሁ እስቲ መሰረም ይችላል እዘምራለሁ ወይ እዘምራለሁ እ እዘምራለሁ ወይ እዘምራለሁ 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 እዘምር እኔው እኔ ወራሴ አመሰግንሃለሁ ከመንፈሴ እዘም እኔ ወራሴ አመሰግንሃለሁ ከመንፈሴ እስቲ ጭብጨባልታ እንዴችዬ ዘምራለሁ እንዴችዬ እንዴችዬ አራይ ሰማኝም ጭብጨባ እንዴችዬ ዘምራለሁ ክብሬን ጥዬ ክብሬን ጥዬ እጮሃለሁ የሚል እዚህ እዘምራለሁ ወይ እዘምራለሁ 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 ወይ እዘምራለሁ ወይ እዘምራለሁ እዘምራለሁ አሹ ወዳቸዋለሁ ጌታ ኢየሱስ ይባርካችሁ ተባረኩ ደስ ይላችሁ ለጌታ ክብር እየሰጣችሁ ጭብጨባ እየሰጣችሁ ሂዱ የፌስቡክ ገጻችንን ፕሮፌት ደረሰ ላቀው ህዝባር አኖይንቲንግ ቲቪ የሚለውን ላይክ እና ፎሎው ያድርጉ
እንዲሁም የዩቲዩብ ቻናላችንን አኖይንቲንግ ቲቪ ቻናል የሚለውን ሰብስክራይብ ያድርጉ። በየጊዜው የምንለቃቸውን የተለያዩ ቪዲዮዎች እንዲደርሱ የደውል ምልክቱን ይጫኑ።